የኤርላንድ ባንክ በተከላቸው የገንዘብ ማውጫ የኤቲኤም ማሽኖች ውስጥ ተቀማጭ ያላደረጉትን ገንዘብ ሲያወጡ መዋላቸውን ቢዝነስ ፕላን ዘግቧል የኤቲኤም ማሽኖች ተጠቃሚዎች ገንዘብ ባይኖራቸውም ይሰጣሉ የሚለው መረጃ መሰራጨቱን ተከትሎ ረዣዥም ሰልፎች መታየታቸውን ነው ዘገባው የጠቆመው እንደ ዘገባው ሙሉ መረጃ ከሆነማ የኤርላንድ ባንክ የኤቲኤም ማሽኖች የተፈጠረባቸውን የቴክኒክ ስህተት ተከትሎ ተጠቃሚ ደንበኞች ነይ ቀደመኔ በሚል ትርምስ ተፈጥሮ በማሽኖቹ አቅራቢያ ከፍተኛ ውከትና ብጥብጥ ተፈጥሯል ይሁንና ባንኩ ማክሰኞ አመሻሹን የነመረብ መተግበሪያዎቹ የቴክኒክ ብልሽት እንዳጋጠመው ይፋ አድርጓል ባንኩ ይህን ቢልም ደንበኞቹ ጥቂት ገንዘብ ቢኖራቸውም የፈለጉትን ያህል ገንዘብ ሲያወጡ እንዳመሽኖ ዘገባዎች ያመላክቱት መረጃው መዛመቱን ተከትሎ በተለይ ምሽት አምስት ገደማ በገንዘብ መክፈያ ማሽኖች ላይ ይታይ የነበረው ሰልፍ አስደንጋጭ እንደነበረ ተመላክቷል ሰዎች ከራሳቸው የተቀማጭ ገንዘብ ውጪ የወሰዱትን ገንዘብ ተመላሽ የሚያደርጉበት አስራር ካልተፈጠረ በቀር ባንኩ ራሱን ለኪሳራ ማጋለጡ አይቀሬ ነው የሚል ግምት አይሏል ዘገባዎቹ እንደሚሉት በስማቸው በተከፈተ ሂሳብ ምንም ገንዘብ ያልነበራቸው ደንበኞች እስከ 1 ሺህ ሮ. ወደ ሂሳብ ቁጥራቸው ማዘወር እንደቻሉና ማውጣት እንደቻሉ አመላክተዋል ለዚህም ምክንያቱ የቴክኒክ እክል መሆኑ ተመላክተዋል የአየርላንድ ባንክ ማምሻውን ባወጣው መግለጫው ከሂሳባቸው ገንዘብ የተወሰደባቸው ማንኛውም ተገልጋዮች ሂሳባቸው ተቀናሽ እንደሚሆንባቸው ነው ያመላክተው ማስታወስ የምንፈልገው ደንበኞቻችን ምን ያክል ገንዘብ እንደሚያንቀሳቅሱ እናውቃለንም ብሏል አክሎን በተጠቀሰው ማክሰኞ ለት ወጪ የሆነ ማንኛውም ገንዘብ ወጪ ከሆነበት ሂሳብ ላይ ተቀናሽ የሚሆን ስለመሆኑ ነው ያሳሰበው ባንኩ በሚሰጠው የበይነ አገልግሎት ላይ የቴክኒክ ስህተት መድረሱን ካረጋገጠ በኋላ ይፋ አድርጎ ተጠቃሚ ደንበኞቹን በይፋ ይቅርታ ጠይቋል ባንኩ በተፈጠረበት ስህተት አንዳንድ ደንበኞቹ ካላቸው በላይ ገንዘብ ከወሰዱ በኋላ ይቅርታ መጠየቁን የዘገበው ደግሞ የአሆ ፋይናንስ ነው እንደ ዘገባው ከሆነ ደግሞ በባንኩ ውስጥ ታይተው የነበሩ ቴክኒካል ብልሽቶች የተስተካከሉ ሲሆን ማን ምን ያህል ገንዘብ ወጪ እንዳደረገ ይታወቃል ባንኩ ላይ በተፈጠረው የቴክኒካል ስህተት ተጠቅሞ በገንዘብ ስርቆት የተሰማሩ የባንኩ ደንበኞች ተፈላልገው እንደሚገኙ ነው ያመላከተው የአይርላንድ ባንክ ባንኩ ጉዳዩን አስመልክቶ በሰጠው ጋዜጣዊ መግለጫም ይህ ዘገባ እስከተሰናዳበት ጊዜ ድረስ ለጊዜው ሊገልጸው ባልፈለገ የቴክኒክ ስህተት ምክንያት የባንኩ አሰራር ስርዓት ከቁጥጥር ውጭ መውጣቱን አመላክቶ የተከበሩ ደንበኞቹን ይቅርታ ጠይቋል አክሎም ባንኩ በመግለጫው የቴክኒካል ቡድኑ ሙሉ ሌሊቱን ሲሰራ አድሮ ቀድሞ ወደነበረበት የተመለሰ ሲሆን ራሱን በገንዘብ ስርቆት ወንጀል ውስጥ ተሳታፊ ያደረገውን አካል ይፋ እንደሚያደርግ ነው የገለጸውም የባንኩ ቴክኒካል ቡድን ዛሬ ስራው ማን ምን ያክል ገንዘብ እንዳወጣ ወይም እንዳስተላለፈ ማጣራትና መከታተል መሆኑን የገለጸው ባንኩ ብዙ ሳንዳከም በፊት ካላቸው ሂሳብ ውጪ ገንዘብ ውጪ ያደረጉ ወይም ያስተላለፉ ደንበኞች ራሳቸውን ማጋለጥ ይገባቸዋል ነው ያለው በመጨረሻ ማለም በደረሰበት የዝማኔ ልክ ሄደን የባንካችን ደህንነት ማስጠበቅና የደንበኞቻችንን ስጋት ማስወገድ ባለመቻላችን ልባዊ ይቅርታ እንድታደርጉልን እንፈልጋለን ሲለ ደንበኞቹን ይቅርታ የጠየቀው የአየርላንድ ባንክ ራሳችን ከለም በታች እንደሆን እንድና ያድርጎናል ሲል አክሏል ለዘገባውን አሁ ቢዝነስን ቢዝነስ ፕለስን ሬሽ ኤግዛማይነር ገጽንና ኢንዲፔንደንትን በዋቢነት ተጠቅመናል